ሳላት እንደገና ተመልሰናል እና ይህን ኪታብ አላህ ስብና ወተላ ለእመት ልእስላም ያወረደውና አብሮቸው እንዲኖር ያደረገው በቅርብና በሩቅ ያሉ ጥላቶቻቸው ሁሉ ሁልጊዜ ደባይ ስለሚቆፍሩላቸው መፍት ፈውስ እንዲሆን ብሎ ነው ማለት ነው እነሱ እንደ ጥላት የፈለጉትን ቢሉ የፈለጉትን ቢያደርጉ አያስገርምም ምክንያቱም በፈጠራቸው ጌታ ላይ ያመፁ እሱን ያልፈሩና ያላከበሩ እኛን ያከብሩናል እና ለእኛ ር ያስባሉ ተብሎ መጠበቅ ሞኝነት ነው ማለት ነው ግን እኛ እንደዚህ አይነቶቹ ሰዎች ጋር በምን መልክ ነው መኗኗር የምንችለው እንዴት ነው ተንኮላቸውን መቋቋም የምንችለው የሚለው ጥያቄ ነው መልስ ማገኘት ያለበት እነሷ እንደ አቋማቸውን ወስነው ማቅጣጫቸውን ቀይሰው ጨርሰዋል ማለት ነው ሌላ አማራጭ ብለው እኛ ግን ለእነዚህ ሰዎች ከአላህ ጋር ከመወግን በስተቀር ሌላ መከላከያ የለንም በምንም አይነት ማ ነው ፈፊሩ ላላህ ይል ወደ አላህ ወደ ካሊቃችሁ ሽሾ በእኔ መመሪያ ላይ ሆናችሁ እነሱ በተለያየ አቅጣጫ ቢያዋክቧችሁ አትጨነቁ ፈላተክሸውሁም ወክሸውኒ እነሱን አትፍሯቸው እኔን ፍሩኝ እኔን ከፈራችሁ በፈቃዴ ከተመራችሁ እና ቁጥራችሁ ጥቂት ቢሆንም አቅማችሁ ደካማ ቢሆንም ስልጣኔውም ቢያንሳችሁ ምንም ነገር ቢኖር የጎደለውን ሁሉ እኔ ሞላዋለሁ እያለ ነው አላ ይህንን ለማገኘት ግን እናንተ እኔ ጋር መወገን አለባችሁ ትልቁ ችግር ይሄ ነው እመተ ልእስላም ማለት ነው እና ከጌታ ጋራ መታረቅ አለመቻላችን ነው ችግራችን ከእሱ ጋር ብንታረቅና ብንተዋወቅ የእነሱን ሁሉ ደባ ያ ቃል የነሱን ተንኮል ጉልበታቸውን ሴራቸውን ሁሉን ነገር ያ ቃል የእኛንም ድክመትና ችግር ያ ቃል ይህ እስከሆነ ድረስ ከእሱ ጋር ለመወገን ብንችል ላለው ችግር ሁሉ መፍት እንደሚሰጠን ነበረ ማለት ነው ችግሩ ግን እኛ ራሳችን እየተንሸራተትን ከእሱ እየራቅን ነው የምንሄደው ከእሱ እየራቅን ስበርሳችን እየተበታተን እየተዘራተትን እየተበጣበትን በምንሄድ ጊዜ ያነ ማን ይሻላል እነሱን ስለምንጠላቸው ከፈቃዱ ስላፈነግጠው አይደለም እንዴ እኛም የዛው አይነት አቅጣጫ ምንሄድ ከሆነ በስም ብቻ ነው የተለያየ ነው ማለት ነው ይሄ ሁዲ ነው ይሄ ነስራኒ ነው ይሄ ሙስሊም ነው ተባለ ተግባሩ ላይ ግን ይገናኛል ያ አለቃ አድርገህ እሱ እግር ስር ነው ያለኸው ማለት ነው ይሄ ከሆነ አላህ ማንን በማን ላይ ይርዳ ነው እና እንተንስሩ ላ የንስርኩም እርዱኝ ልርዳችሁ እያለ ነው አላ እርዱኝ ማለት እኔ ጋር ወግኑ ያነ እኔን እመክትላችኋለሁ ኢናላሃ አመኑ ይልሃል ግልጽ ነው ከአማኞች ላይ ይከላከላልሃል ይከላከላላቸዋል ግን ለምንድን ነው ዛሬ የማይከላከልላቸው ዙሪያውን ሲጎጥ ሲከተከቱ የሚታየው ለምንድን ነው ሰማቸው ነው አማኝ የሚባሉት በተግባር ትክክለኛ ነው የምፈልገው ደረጃ ላይ አይደሉም ነው እኔ ጋራ ታረቁ ተዋወቁ ይከላከላላቸዋል ግን ከኔ ጋራ መወግን ካልቻላችሁ እንዴት ነው የምከላከልላችሁ ምክንያቱም አላ ዛሊም አይደለም አንዱን ከአንዱ የሚለይበት የራሱ አቋም ነው የሚወስነው ማለት ነው አንተ የጌታ ወገን መሆን ከታወቀ ለእሱ ታማኝ አገልጋይ ከሆን ይከላከልልሃል ግን አንተም በተግባርህ ምንም ከጌታ ጋር ያለ አላቃ የዘቀጠ ከሆነ ያኛውም ሰውዬ የዙ አይነት ነው ከጌታ ያጣለው መጀመሪያ እሱም እንደኛው ኪታብ ነበረው እንደኛው ነብይ ነበረው ኮ ከዛ እየተንሸራተተ ተሄዶ ከጌታ በመጣላቱ ነው ለዚህ ችግር የበቃው ማ ነው አሁንም እናንተ ከዛ የሚሻል አቋም እስከለላችሁ ድረስ እኔን አትሙ እራሳቸውን ገምግሙ ነው የሚለው አላ ስብን ወሚን አህል ልኪታብ እና ተአህለል ኪታቦች አሉ ይልል እንግዲህ ዝርዝር ሁኔታዎችን ሳይቀር ውስጣዊ ባህርያቸውን ነው እያጋለጠ የሚነግርህ ማለት ነው አቅል ኑሮ በምንም አይነት እነሱ ሊያጠቁን ባልተገባ ነበረ ምክንያቱም ሚስጥሩን ሁሉ አላ ተናግሯል ስለ እነሱ ምንነት በመጡበት ቢመጡ ማለት ነው በአሁኑ ጊዜ ግን ስለ እነሱ ሚስጥር ምንም የምናውቀው ነገር የለም ስለ እኛ ሚስጥር ግን መቶ በመቶ ያውቃሉ ለምን እነሱ በራሳቸው ጥረት ማለት ነው አላ ሰቷቸው መመሪያ ሰጥቷቸው ሳይሆን እኛ ግን የበር ዘግተው ጨለማ ለብሰው የሚመክሩትንና የሚዶልቱትን ሁሉ አስቀምጦታል ቁርአን ውስጥ እንዲህ ይላሉ እንዲህ አስባሉ እንዲህ አደርጋሉ ግን ማን ይስማው ومن اهل الكتاب الى التزو تقدموا مصاب على بيتنا باوچ من سو الله سوچ الله على انت امنه بالتام نو بقنطار سبحان الله فكنت لي مسافر طري جنزب ورك الماز امان اسكمط لي بلا بكونتال بتسطاو الى حال يؤديه اليك يعني سطاون امانه ملي سنتيم سايا غوديل اميملس لها الليلها ሹፍ አዳለት አላ ስብሓናሁ ወተላ ካፊር ከመሆናቸው ጋር ከወና ከመሆናቸው ጋራ ተንኮለኞች ከመሆናቸው ጋራ ህዝብን እንደ ህዝብ ደግሞ የገሌዘር እርኩስ ነው ብለ መፈረጀ የለብህም ይልሃል እንግዲ ለያይተ ማየት አለብህ እንደ ግለሰቦች ከነሱ መካከል አሁን ድረስ ታማኝ ሰዎች አሉ በግለሰብ ደረጃ ማለት ነው ቅንጭ የማይልለ እንግዲህ አላ አዲል ስለሆነ የሁዳ የሁዳ ነው ከእነሱ ውስጥ ምንም ኸይረኛ የለም ብሎ አይደመድም ክርስቲያን ክርስቲያን ነው ከሱ ውስጥ ምንም አትጠብቅ አይልህም ማለት ነው በማህበራዊ ህይወት በኢኮኖሚያዊ ሆነ በሌላውም ዘርፍ አማና ያላቸው አሉ እምነታቸው ቢሳሳት እንኳን በአመለካከታቸው ጌታን የሚፈሩ አሉ ማለት ነው እዛ ውስጥ ሆነው ስለዚህ በኩንታል የሚሰፈር ጥሬ ወርቅ ቢሰጥ አሁን ሙስሊም ነ ብለህ አንድ ጥላትህ ያውም በእምነትህ የማይገናኝ ሰው በኩንታል የሚሰፈር ጥሬ ወርቅ አማን አስቀምጥልኝ ብትለው ትመልስለታለህ ከሙስሊሙ መካከል ራሱ ምን ያህል ነው ይሄንን አደርጋለሁ ሊል የሚችለው ሰው በአፉ ሊል ይችላል ግን ከየሁዲ አሁንም በኩንታል የሚሰፈር ወርቅ ብሰጠው የሁዲ አንድ የሁዲ በአጋጣሚ አማናውን ሊወጣ የሚችል ይገኛል እነሱ ውስጥ ይላል አላ ስብን ይሄ የአላህን አዳላ ነው የሚያሳይ ይህ ማለት ነው ይሁዲ ምንም ይር የለው አትበል ጠቅለህ አብዛሃኛው አመዛኙ ተንኮለኛ ነው ማለት ትችላለህ ማለት ነው ግን ከእነሱ መካከል ደግ ሰዎች አሉ አሁንም ውጣጭ አልጠፉም ማለት ነው በተፈጥሯቸው ማለት ነው በተቃራኒ ወሚንሁም ከነዛው ከይሁዶች መካከል ደግሞ መን ኢንተአመንሁ ቢዲናር አንድ ዲናር አማና ብትሰጠው አስር ሳንቲም ብትሰጠው ማለት ነው አዲህ ኢለይክ ያችን ሊመልስልህ አይችልም ሊመልስልህ አይፈልግም ይላል አንድ ድናር እንግዲህ ስሙኒ ሊሆን ይችላል አምሳ ሳንቲም ሊሆን ይችላል ያችን እንኳ ከሰተኸው በቃ ቤቴ ወርቃ ፈራሽ ነው የሚለው እንኳን እጅ የገባኝልኝ አፍንጫውን ይላሳት ብሎ ነው ቁጭ የሚለው ማለት ነው አላህን መፍራት የሚባል ነገር ቅንጣት የለም የሰው ሀቅ የሚባል ነገር ማለት ነው ላይውአዲ ኢለይካ አንድ ድናር እንኳ ከሰጠኸው ያችን ነገር በቀላሉ ወደ አንተ ሊመልስልህ የማይችላለ ኢላ ማዱምተ አለህ ቃኢማ ያችን ገንዘብህን ለማስመለስ ሊየተቀን ተቀን መቆሚያ መቀመጫ ካላሰጠኸው ተከትለ ተከታትለ ታላስቸግርከው በስተቀር ይልሃል ማለት ነው ሲወጣ ብረት ወጣለ ሲገባ ትገባለ ዝቀመጥ ትቀመጣለ በሄደበት ባክ ስጠኝ ገንዘቤን ባክ ምን የጨቅጫቃ እንዳው ብሎ መጨረሻ ተመርሮ የወረጉርን ካልሆነ በስተቀር በቀላሉ አማን አለብኝ ብሎ የማይሰጥሃል አለ እዚ ድረስ የዘቀጡ ደሞ አሉ ማለት ነው ጫፍ እና ጫፍ ማለት ነው ያኛው በኩንታል የሚሰፈሩ ወርቅ ይመልሳል ይሄኛው ደግሞ አስር ሳንቲም መመለስ ይከብደዋል ማለት ነው ሁለቱም የሁዶች ናቸው እንደዚህ ናቸው እንግዲህ ግለሰቦች በጣም ይለያያሉ በአቋማቸው ማለት ነው የዚህ አይነት እንግዲህ አቋም ያላቸው ለምንድን ነው እንደዚህ የሚያደረጉት የሰው ሀቅ በአላህ ዘንድ ያስጠይቃል የሚለውን ነገር አልሰሙም አያውቁም እንዳትል ذلك بانهم قالوا ليس علينا في ሰቢል እነዚህ ان የዚህ አይነት የሰው ሀቅ يسو حق ان سما የሚል ባህሪ የሚታይባቸው ራሳቸው በፈጠሩት ውሸት ነው የተታለሉትና የተሸወዱት ይላል ምን ብለው ያምናሉ የሁዶቹ ቢአነሁም ቃሉ ለይሰ አለይና ፊል ሰቢል እኛ የሁዶች በኡምዮች ላይ የምንጠየቅበት መንገድ የለም የሚል አቋም አላቸው ይላል ኡምዮች የሚሏቸው አረቦች ነው አረብ የአረብ ሀቅ ጉልበቱንም ካገኘህ ገንዘቡንም ካገኘህ መሬቱንም ንብረቱንም ካገኘህ ብቻ አቅሙ ኑሮ እጅህ እንጂ በአረብ ሀቅ አትጠየቅም የሚል አቋም አላቸው ማለት ነው ይህን ከየት መጡት ከተውራት ወይስ ከእንጅል ወይ ከነቢያት ተምን መጣ ሲባል ራሳቸው የፈጠሩት ውሸት ነው የቀድሞ አባቶቻቸው ከጥላቻቸው ብዛት የተነሳ የኡምዮችን ሀቅ ብትበሉ አትጠየቁም የሚል አንድ ሙጅሪም ፈትዋ ሰጥቷል መጀመሪያ ከዛ በኋላ ቁርአን ሆነ ያ ማለት ነው በቃ ይሄን እየተቀባበሉ ተጥቅም ጋራ አስላቅ ስለሚገናኝ ፍላጎታቸው ጋራ ስለተጣጣመላቸው ለይስ አለይና ፍልቅም ይነ ሰቢል ይልሃል ነው ከኛ ውጭ በሆኑ ህዝቦች ማለት ነው ሙሚዮች ማለት ማህይማን ማለት ነው እነሱ ሁልጊዜ ራሳቸውን ሊቅ አድርገው ነው የሚያወት ከእነሱ ውጭ ያለው ደግሞ የፈለገው ቢማር ያው መሀይም ነው የሚሉት ማለት ነው ስለዚህ በማህይማኑ ህዝቦች እኛ ተጠያቂዎች አይደለም አይደለንም የሚል የራሳቸው የሆነ መርህ አላቸው ማለት ነው ይህን መርህ ከየት አመጡት ወየቁሉነ አላ ላ ልከዚበ ወሁም ያዕለሙን በእነሱ አባባል አላህ እንደዝህ ብሏል እና እናንተ ምርጥ ህዝቦች ናችሁ ከእናንተ ውጭ ያለው ህዝብ ለእናንተ አገልጋይ ገረድ እንዲሆን እንጂ መብት የለውም የእናንተ ተወዳዳሪ መሆን አይገባውም ብሏል ይላሉ ማነ ያለው ሲሏቸው አላህ ብሏል ይሉሃል አፉ ሞልቶ ማለት ነው ግን ወይቁሉነ አላ الله الكذب ወሁም يعلمون على الله መቸ ነው እንደዚህ ደሞ ያልኩት በአላህ ላይ ነጭ ውሸት ጭራሹን እንደዚህ ነገር ጭራሽ በማንኛውም ነብይ በየትኛውም ኪታብ አውርጃ አላቅም? አንደኛውን ህዝብ ቅዱስ ሌላውን እርኩስ አድርጌ የገሌን haq እንደፈለክ ብትዘርፈው ምንም አትጠየቅም ያልኩበት ጊዜ ጭራሽ የለም። ግን ይሄን እነሱ በስፋት ያወሩታል ተምን ተነስተው ነው ቢባል በአላህ ላይ በመቅጠፍ ነው ያ አላህ ልክ እንደዚህ አይነት መብት እንደሰጣቸው አርገው ሌላውን ህዝብ ለማደንዘዝና የበታች ለማድረግ የፈጠሩት የራሳቸው ቅጥፈት ነው አላህ Subhanahu Wa እና ችግራቸው ይሄ ናቡ شعب الله المختار ምርጥ ዘር ማለት እኛነን ከሰዎች መካከል ምርጥ ዘር እኛ ነን ሌላውሳ እንክርዳድ ነው ማለት ነው እንክርዳድ እንግዲህ አራሙቻ ነው ዘር መካከል ሲበቅልብህ የነቀልክ ትጥለው ማለት ነው መብት የለውም እዛ መሬት ላይ የመኖር መብት የለውም አቅማቸው ደግነቱ ውስን ስለሆነ እንጂ እንደ ሌላው አለም እኮ ሀያል ቢሆኑ ጭራሽ በመሬት ላይ መኖር የለበትም እንደ አራሙቻ ተጠርጎ መጥፋት አለበት ሌላው ማለት ነው እና ወየቁሉን አላ ላ ልከዚብ እንደዚህ የለየለትን ውሸት በአላህ ላይ ይናገራሉ ወሁም ያዕለሙን አና ልሐቂቀተ ገይሩ ዛሊክ እውነታው ተዚሁ ባሻገር ሁኖ እያለ እነሱ ተማንም የማይበልጡና የማይመረጡ መሆናቸውን እያወቁ ራሳቸውን ቅዱስ አድርገው ከእኛ ውጭ ያለው ሁሉ ሀቅ የለውም ስለዚህ የማንም ገንዘብ ብትበላ አትጠየቅም እያሉ ፈትዋ ይሰጣሉ ይልሃል ማለት ነው እና ይሄ ነው ትልቅ ችግራቸው ማለት ነው ራሳቸውን ቅዱስ አደረጉ መሬት የእነሱ ጥሪት ናት የግል ጓሮ ናት ከዛ ውጭ ያለው ህዝብ ህገ ወጥ ነው ጉልበታቸው አልፈቅድ ብሎ እንጂ በአላህ በኩል አያስጠይቃቸውም በሙሉ ጠርገው መሬቱን የራሳቸው ማድረግ ይፈልጋሉ ማለት ነው እና እኛ ምርጥ ዘሮች ነን ሌላው ግን እንክርዳር ነው ወይም አራሙቻ ነው ተመሬት መጽዳት አለበት ስለዚህ ከስቦ የሚያፈራው ንብረት ራሱ ህገወጥ ነው በእኛ መሬት ላይ በእኛ ንብረት ላይ ነው እና ያመጣው የእኛ መሆን አለበት የማንንም ሀቅ ብንወስድ አንጠየቅም ያው ሀቁ ወደ ባለቤቱ ተመለሰ ብለው ነው የሚያምኑት ማለት ነው የዚህን እና እናቃለን እኛ ስለ ይሁድ አደባ ይህንን የሚነግረን ይህን ምስጢር ለምንድን ነው አላ ስብን ወተላ እንደዚህ ናቸው እኮ እነሱ ጋር እንግዲህ መቀራረብ የሚባል መስማማት የሚባል ነገር የለም ወለን ተርዶ አንከል የሁዱ ወለን ነሷራ የሚለውም ለዚህ ነው ማለት ነው ሰዎች በሀሳብ የሚግባቡትና የሚስማሙት አንተ መብታለህ እኔም አለኝ የሚል መብደእ ላይ ሲገናኙ ነው ማለት ነው አንዱ ግን በመሬት ላይ በምንም መሬት ለኔ ነው የተፈጠረችው እኔ ብቻ ነው ምርጥ ዘር ከእኔ ውጭ ያለ ህገ ነው የሚል አቋም ካለ እንዴት አድርጎ ከማን ጋር ነው የሚደራደረው ምክንያቱም ይሄ አቋሙ መሬት የኔ ብቻ ናት እናንተ ህገ ወጥ ናችሁ ተኖራችሁም ያላችሁ ገንዘባችሁ ንብረታችሁ ጉልበታችሁ የእኔ አገልጋይ የእኔ ረዶች መሆን አለባችሁ ከፈለገም ደግሞ በቻልኩ ጊዜ ጠርግ ያጠፋችኋለሁ የሚል አቋም አለው ሰው ጋራ እንዴት አድርገ ልትግባባት ትችላለህ ማለት ነው ይህን ወቁና ይህን ሁኔታ በምን መልክ እንደምትቋቋሙት ራሳችሁን አዘጋጁ ነው የሚለው አላ ስብን ወተላ እኛ ግን እነሱን በመለማመጥና በመለመን የሚገኝ ይመስለናል ማለት ነው በላ ይላል እና እነሱ ለይሰ አለና ፊል ኡምይን ህዝቦች እኛ ተጠያቂ አይደለንም የፈለገውን መብታቸውን ንብረታቸውን ብንዘርፋቸው አንጠየቅም እያሉ ይናገሩ እንጂ ነገሩ እንደዛ አይደለም አሻ አላላ ስብን ወተላ መን አውፋ ቢአህድህ አላህ ጋር ቃል የገባ ሰው ያንን ቃል ኪዳኑን ከሞላ ወተቃ ጌታውን ከፈራ ፈእናላ ዩሕቡ ልሙተቂን አላህ ፈርሃያንን ይወዳልና የዛ ጊዜ እነሱንም እንደ ሌላው ህዝብ በእኔን ስተፈሩና ቃል ስታከበሩ ድረስ ላከብራቸው እችላለሁ እወዳቸዋለሁ ከዛ ውጭ ከሆኑ ግን ከነሱ ጋራ ምንም አላቃ የለኝም እንኳን ሽዕበር ሙክታር ሊሆኑ የመጨረሻ ሙጅሪም ሆነው ሊወድቁ ይችላሉ ሲል አስጠነቀቀ ማለት ነው እና እኔ ጋራ መገናኛችሁ ተቋ የምትባል ነገር ብቻ ናት አላህን የፈራና በፈቃዱ የተመራ የማንም ጎሳ ይሁን የሁዲ ይሁን ነስራኒ ይሁን ነጭ ይሁን ጥቁር ይሁን ተቋ ካለ አዎን ከእኔ ጋር ነህ ምንም ችግር የለም ማለት ነው ከዛ ውጭ ሄደ ጌታንም መፍራት ትተህ ቃል ኪዳኑንም ረግጥህ ህዝቦችንም እንደፈለኩ ጨፈጭፋለሁ የምትል ከሆነ ይሄማ የማያሰድ ጉዳይ ነው ይላል አላ ስብን ወተላ ስለዚህ እነዚህን ሰዎች እንግዲህ በዚህ መልክ ወቁና ተረዷቸው ነው እነለዚነ የሽተሩ ነቢ አህድላ እነዚያ በአላህ ቃል ኪዳን የሚሸጡ የሚለውጡ የሆኑ ወአይማኒህም እንዲሁም በመሐላዎቻቸው ተመነን ትንሽን ዋጋ የሚለውጡ የሆኑት ይላል أولئك ينزع عينت لا خلاق لهم في الاخره بمجرش عالم انسو ادي لا ينوراتهم لا حظ لهم على النوم ولا يكلمهم الله الله سبحانه وتعالى ملكام قالنا يناغراچوم ولا ينظروا اليهم برهره ما ياچوم يوم القيامه بتنسائلت ولا يزكيهم كحاتياتاچوم ما يصداچوم ወለሁም አዛቡን አሊም ለእነሱም እጅግ አሳማሚና ንገብጋቢ የሆነ ቅጣት አዘጋጅቶላቸዋል ይላል ማለት ነው እንግዲህ ራሳቸውን ቅዱስ አድርገው ቢኮፈሱም እኔ ግን የዛ አይነት ባህር ያላቸውን ሰዎች ይህን ነው የወሰንኩባቸው በማለት የመጨረሻ ዋጋ ቢስ መሆናቸውን አረጋገጠልህ ማለት ነው እና የሽተሩ ነቢ አዲላይ ማለት አላህ በተውራት በእንጅል ቃል አስገብቷቸዋል ተጌታ ፍቃድ ላናፈነግጥ ሌሎችን ህዝቦች ላንበድል በአንተ ፍትህ ልንመራ ብለው በተለያየ ነቢያት ቃል ኪዳን ገብተዋል ማለት ነው ያን ቃል አክብረው የሚቀጥሉና ጌታን የሚፈሩ ከሆኑ እሰየው ማለት ነው ካልሆነ ግን ያን ቃል ኪዳናቸውንም መሀላቸውንም ሁሉንም ነገር አፈር አብልተው ወሩረው እንዲሁ ዝም ብለው በስም ብቻ እኛ የዓለም አለቃ እንሆናለን የሚሉ ካሉ እነዚህ በዚህ በዱንያውም የፈለጉትን ያህል ይኑሩ ግን በዛኛው አለም። እድል የላቸውም እድላቸው ምንድነው የሚሆነው መጀመሪያ አላህ በእነሱ ላይ እጅግ ከመቆጣቱ ብዛት የተነሳ መልካም ቃል አይናገራቸውም የረህራሄ ቃል አይነግራቸውም ማለት ነው ወንጀለኞች የፈለገውን ያህል ወንጀለኛ ቢሆኑ አላ ዋሲ አረህማ ና አይጨክንበትም ብዙ ጊዜ ኢማን ካለው ያን ነገር የተወሰነች ዘረተ ኢማን ካለችው በቃ እንተ ያህል ጥፋት ነበረ ግን ምንም አይደለም ምሬሃለሁ ብሎ መልካም ቃል ሊነግረው ይችላል ማለት ነው እነዚህን ግን በምንም አይነት የርኅራይ ቃል አልናገርም ስለ በማለት ከወዲሁ ግልጽ ያደረጋል ነው እንኳን መናገር ቀርቶ በርኅራይ አይኔ ዘወር ብያላያቸውም ሰው እንዲህ ሰው በጣም አጥብቆ በሚጠላው ጊዜ ማየት አይፈልግም ትቶፊቱን ዘወር ነው የሚለው ማለት ነው እንደዛ ነው ከእነሱ ላይ እጀናንስቻለሁ ይላል አላ እነሱ ግን ሻዕቡላ ልሙክታር በተቃራኒው በምድር ላይ ያለ ወዳጅ እኛ ብቻ ነን ይሁዳ ብቻ ነን ያለ ወዳጅ ከዛ ውጭ ያለው ቦታ የለውም ይላል እሱ ደግሞ እኔስ እነሱን ዞር ብየማላያቸው ምንም አላናግራቸውም ይላል ወላ ከወንጀላቸውም ደግሞ ሊያጸዳቸው አይፈልግም ምንም ረህማ የሰፊ ቢሆንም የእነሱ አይነትን ግፈኞች ምንም አይነት ላጸዳቸውና ይቅርላቸው አልፈልግም ይላል አላ ስብን ከዛ ይህ ከሆነ ውጤቱ ምን ይሆናል ወለሁም አዛቡን አሊም እኛ አሳማሚ የሆነ የሰኦል ጃሃንም ሁልጊዜ ለእነሱ ተደግሶ ተዘጋጅቶ ተዘጋይቶ እና ያንን ይጠብቁ ይልሃል ማለት ነው ችግሩ ግን አሁን በዱኒያውም በአኸራውም ይዞማች መሆናቸው ነው እነሱ እንግዲህ አንድ የፈርዶባቸዋል በዛው ግግም ብለው እየቀጠሉበት ነው ያሉት ግን እኛ ያጣነውን ጀነት ሌሎች ለምን ያገኙታል እኛ ያልዳነውን ጀሀነም ሌሎች ለምን ያመልጣሉ በዱኒያም የው እየቀጠቀጡን ነው እየረገጡን ነው በአኸራም ደግሞ ጃሃንም እኛው ጋር መሄድ አለባችሁ ብለው ከዲናችን እንድንርቅ እስበርሳችን እንድንባላ ያደርጉናል ማለት ነው ስብናላ ይዞማሽ በዚህ በዱኒያ ብቻ ቢሆን ኑሮ በሞት እንገላገል ነበር ግን በአኸራም በአጠቃላይ አሁን እነሱ በአለም ላይ የሚዘሩት ተንኮል ሙስሊሞች ራሳቸው ከእስላም እንዲርቁ ነው ሁልጊዜ የሚሰሩት ማለት ነው ያ ማለት ምንድ ነው እዝህም ሲቀጠቅጥ ኑሯል እዛ ደግሞ ጃሃንም እሱን ተከትለህ እንድትገባ ነው የሚፈልገው እሱ ግን ቁርጡን አውቋል ማለት ነው ወኢነ ምንሁም ለፈሪቀን የልውና አልሲነተውም እና እነዚህን እንግዲህ ኡመት ልእስላምን ከመስመራቸው ለማስፈነገጥና እንደገና ለማድረግ የሚጠቀሟቸው ዘዴዎችና ስልቶችንም ይጠቁመሃል ማለት ነው ሰዎች እንግዲህ ዱኒያ ቢቀሙ ገንዘብህም ቢዘርፉ ምንም አይደለም ለጊዜው ተታልቅ ተጎዳህ ግን አኸራህን ዲንህን ከተወልክ ቀላል ነበረ ግን ዲንህንም ጭምር ነው የሚገፉህ ሃል ነው እንዴት አድርገው ነው ዲንህን የሚያሳጡ ኢነ ሚንሁም ለፈሪቀን የሉና አልሲነተውን ብልኪታብ ከእነዚህ ከይሁዶቹ መካከል የባሰባቸው ተንኮለኛ ቡድኖች አሉ ይልሃል እና ምን ያረጋሉ ኪታቡን እንደ ተውራትን በሚያነቡ ጊዜ ምላሳቸውን ይጠመዝዙታል ይልሃል ማለት ነው ልክ ተውራትን ከፍተው እንደዚህ ያነባሉ እንደ ቁርአን ማለት ነው የተወዘጎዙ ተመስጠው እንዳውም ያን ጊዜ የተለያዩ መርዛማ ቃላቶችን አዘጋጅተዋል በየአያቱ በየጣልቃ ውስጥ ማለት ነው ልክ ዜማውን በተውራት አነባብ ያደረጉና በማካከል ግን ቃላቶችን መርዛማ የሆኖች ሙስሊሞችን የሚያሳስቱ ቃላቶችን እያስገቡ ያነቧቸዋል አብሮ ይሸመድዷቸዋል የሁሉ ያለ ቃል ነው ስትለው አዎ እንታዲ ያለ ቃል ነው እንጂ ተየት መጣ ይልሃል ማለት ነው የራሱን እንግዲህ የተንኮል ቃል ይሰገስገዋል ማለት ነው በተውራት ውስጥ የልዉን አልሲነተውም ምላሳቸውን ያጣምሙታል ሲያነቡት እንግዲህ ምላሳቸው ስለለመደው ልክ ያ ካላ የወረደውና እነሱ የሰገሰጉት ቃል አይለይም ማለት ነው አንተ የዋሁ ግን ስትሰማው ይሄ የጌታ ቃል ነው ትላለህ በዛ ቃል በዛ ውስጥ የሚነገረው ነገር ሁሉ ከጌታ የመጣ ይመስልሃል ማለት ነው እና ምላሳቸውን እያጣመሙና ዜማቸውን እያስለመለሙ ሲያነቡልህ እውነተኛውንና ስተተኛውን ቃል መለየት አትችልም ማለት ነው ለምንድ ነው በዛ መልክ የሚያነቡት ሊተሰቡሁ ምን ልኪታብ እናንተ ኡምዮቹ የዋሆቹ እነሱ የሚያነበንቡት ነገር ሁሉ የጌታ ቃል ነው ብላችሁ እንድትገምቱ ያደርጓቸዋል ማለት ነው እና ተውራት ነው ያው እንግዲህ እንትኑ ተጅሊዱ ሲታይ ጥራዙ ተውራት ብሎ ተጽፎበታ መጽሐፍ ቅዱስ ነው አይደለም መጽሐፍ ቅዱስ ውስጥ እንግዲህ ሌላ ምን ነገር ይመጣል ብለህ ልቦለድ ይመጣል ብለህ ታሪ ምን ይመጣል ብለህ አትጠብቅም ይሄ እኮ የጌታ ቃል ነው ይልሃል እስቲ ያነበው ስትለው ይሸመድድልሃል ያን በምሰማ ጊዜ አንተ በእዋህነት የጌታ የቃል ነው ብለህ በዛ ውስጥ የተነገረውን ተንኮል ሁሉ በሙሉ ትቀበለዋለሁ አንተን ቢያቋሽሽም ቢዘልፍም ጥላቶችን ቢያመጉስም ያ ሁሉ ጌታ እስካለው ድረስ ብለህ መቀበል ማጎብዲር ነው ያለብህ ማለት ነው እንደዚህ ያደርጋሉ ይላል እና እነሱ ቃላቸውን እያጠማዘዙና እያስለመለሙ የሚናገሩትና የሚያነቡት የሚያነበንቡት ነገር ሁሉ እናንተ ከጌታ የመጣው ቃል ይመስላችሁና በዛ ትበላላችሁ ይላል ወየቁሉነሆ ምን ንድላ ትንሽ ጥርጣሬ አድሮባቸው እንኳን አሁን ይህ አንቀጽም ከጌታ ነው የመጣው ማለት ነው የሚል ጥያቄ ብታነሱ ኮስተር ብሎ እንዴ ታዳም ልትል እየነገርኩህ ተውራትን አደለም እንደማነብልህ ወንጌልን አደለም እንደማቀርብልህ ይልሃል ማለት ነው ወማ ሆ ምን ግን ይሄ ነገር ከአላህ አይደለም አላላ የአላህ ቃል ውስጥ አለበት መርዘውታል በክለውታል ያንን እነሱ የነሰነሱትን መርዝ የጌታ ቃል ነው ብሎ በጥቅሉ እንድትቀበል ያደርጉሃል እኔ ግን አረጋግጥልሃለሁ በዛ ውስጥ የሚሰገስጉት ቃል የእኔ ቃል አይደለም ይላል አላ ስብን ተላ ይህንን ግን ለይታ ምን ሲሆን ነው መጀመሪያ ያንተ እንዲን ስታቅ ነው ቁርአንን ስታቅ ነው ከዛ በኋላ ደግሞ ጎበዝ ከሆን ከዛ አልፋ እንደና ዳት የእነሱን ሚስጥር ደግሞ ስታባዝተው ነው የምታቀው ኸይርና ሸሩ ምን እንደሆነ የሚለይልህ ማለት ነው ወማሆ ምን ያነሱ የሚሉት ሁሉ ከአላህ የመጣ እንዳል እየታወቀ እነሱ ግን ሁሉንም ተከለው የአላህ ስም ነው እያሉ አንተን ያጃጅላሉ ወይቁሉን አለላህ الكذيب وهم يعلمون እነሱ እንደሚዋሹ እያወቁ እናንተን የዋሆችን መቸም አይገባቸውም በማለት በአላህ ላይ የለየለትን ውሸት ይነግሯቸዋል በአጠቃላይ በተውራት ስም በእንጅል ስም የራሳቸውን አባጢልና ተንኮል እያነበነቡ ይሄ ሁሉ ያላህ ቃል ነው ወይ ሲባል አሁን ያላህ ቃል ነው ብለው ያለምንም ህፍረት ኮስተር ብለው ይናገራሉ ኢላሃ ነው ይሄን ሁሉ ማወቅና መጠንቀቅ ይተበቅባቸዋል ስለዚህ ይህንን እንግዲህ ካላወቀና ካልተጠበቀ ሙስሊሙም ቢሆን የነሱ ደባ የሰለባ እንደሚሆን ነው ማለት ነው ማካነ ሊበሸሪን አንዩቲየሁላሁል ኪታብ ይላል

ይህን ሁሉ ድል የተሰጠው ሰውዬ ተነስቶ በሰዎች መካከል ኩኑ ዒባድን ሊምንዱንላ አላህን ተዉትና ለእኔ አገልጋዮች ኔ አሽከሮች ሁኑ ብሎ ሊያውጅ አይገባውም ይሄ አይጠበቅበትም ይላል እንግዲ ይህን ድል የተሰጠ ሰው ምን ማድረግ ነው የሚጠበቅበት ወላኪን ኩኑ ረባንይን ወላኪን የቁሉ ሊናስ ኩኑ ረባንይን እናንተ ሰዎች ወይ እኔ ከጌታ ተልኬ መጥቻለሁ ልመራችሁ ላስተምራችሁ ስለዚህ ከጌታ ባመጣሁት መመሪያ እናንተ በመስማማትና በመቀበል የጌታን ፍቃድ ተቀባዎች ሁኑ ብሎ ነው የሚሰብካቸው ማለት ነው ቢማ ኩንቱም ልኪታብ ይህንን ከጌታ የመጣውን ኪታብ የምታስተምሩና ወቢማ ኩንቱም ተድርሱን ለራሳችሁም የምታጠኑት በመሆናችሁ ሳቢያ የጌታ ፍቃድ ተደጋፊዎች ሁኑ ብሎ ይነግራል ያስተምራል እንጂ አላህ ስብንሁ ወተላ ይህን እድል ሰጥቶት ያበቃ ጌታን ተውትና እኔን አገልግሉ የሚል ሊኖር አይገባም በነብያት መካከል ይላል ማለት ነው ይህን ያለበት ምክንያቱ ምንድ ነው ያው ተነጅራን የመጡት ክርስቲያኖች ነቢዩ ጋር በሚከራከሩበት ጊዜ በአካባቢ ያሉ የሁዶችም እንደዚሁ መጡ ያነ አንዱ የተነሳና ምናለ ያነ ጅራኖቹ እንዳይቀበሉ መቸም ሁልጊዜ የተንኮልቋት ናቸውና የሁዶቹ አንታሁን ኢየሱስን ስለ ኢየሱስ ያውቃሉ እነሱ ምን እንደሚባል ኢየሱስን የምታጥላላው ተራ ነብይ ነው ባሪያ ነው የምትለው እነዚህ ወንድሞቻችን አላውቁም ግንባር ለመፍጠር ማለት ነው እና ኢየሱስ የጌታ ልጅ ነው ጌታ ነው ብለው ነው የሚያምኑት ስለዚህ የእናንተን ጌታ ተውና በዛ ፈንታ እኔን ተገዙ ልትልፈልገህ ነው እንዲ አሏቸው የጊዜ እነዚ ሁድ ደግሞ ተንኮለኞቹ መሆኑን ረስተዋል የረዱን መስሯቸው ነሷራዎቹ ለካ እንደዝህ ፈልጎ ነው አሉ እነሱም እና አንተ ለካ ኢየሱስን ዝቅዝቅ ዝቅ የምታደርገው ኢየሱስንተውትና በሱ ፈንታኔ ተገዙ ልትልፈልገህ ነው አሉና ተሳሳቁ የሁዶችና ነሳራዎቹ ማለት ነው ያነ መዓዝ አላህ አሉ የአላ ረሱል ለን አዕቡድ ይረ ወለን አእሙረ ቢغይርህ አሉ እኔ ከአላህ ሌላ ያለን አልገዛም ሌላንም ሰው ከሱ ውጭ ማንንም ተገዛ አለልም ብለው መልስ ሰጡ ወዳውኑ ይህንን አባባላቸውን ጌታ መሰከረላቸው ማ ነው ይሄ ሰውዬ አላህ ኪታብ ሰቶታል የመጨረሻውን ታላቅ ኪታብ ቁርአን አልአም ኑቡዋን አጎናጽፎታል እንደገና ስልጣንም ሰቶታል ይህን ሁሉ ድል ሰጥቶት ያበቃ የዚህ ሁሉ ድል ወረታ ጌታን ተውትና ኔንተ ገዚ ማለት ሊሆን ይገባል እንዴ አዩ አቂል ኔቁሉ ሀዛ ይላል አላ ስብን እና ይሄ በምንም አይነት ድድ ተቃራኒ ማለት ነው ይህንን የሚለው አንድ ሙጅሪም ሸይጧን ሰው ነው አላህ ግን ይሄን ሁሉ ዲል የሰጠው ሰው kitab ያወረደለት ነው ወዋን ያጎናጽፈው ስልጣን የሰጠው ሰው የሰጠውን ጌታ ጌታ ነው የላከኝና የጌታን ምልክት ተቀበሉና ተከተሉ በማለት ፈንታ እንዴት አድርጎ እኔን ተገዙኝ ብሎ ሊናገር ይችላል ብላችሁ ታስባላችሁ ሲል አጋለጣቸው ማን ነው እና እንግዲህ ከሌላው ጋር ለማጋጨት የሚሰሩት ግፍ ማለት ነው እና ነቢዩ አለ ወሰላም ኢየሱስን እነሱ ኢየሱስን ከዛ በላይ ይጠላሉ። ከዛ በታይ ዝቅ ያደርጋሉ እና የእሱ የህገ ልጅ ነው የሚሉ ሰዎች ናቸው አሁን ግን ከጥላት የጥላት ወዳጀ ነው እንደሚባለው ግንባር ፈጥረው እንደገና ነቢዩን ለመቃወም ሲሉ ለኢሳ ጥብቅና ቆሙ ማለት ነው ኢሳን እንዳታመልኩ ኢሳን ጣላችሁ እኔን ተገዙ ሊላችሁ እኮ ነው አሉ ማለት ነው ስለዚህ የሁሉ ደባ እንግዲህ በዛ ወቅት ምን ያህል ቂማ እንደደረሰ ማለት ነው አሁን ያሉበትማ እንዳሁም የተሻለ ነው ማለት ይቻላል ስለዚህ የነሱን ተንኮል በደንብ ማወቅና መረዳት ያስፈልጋል ከዛ በኋላ ነው እነሱን ለመቋቋም የሚታሰበው ማለት ነው ወሰለ ሰለም